ወደ ቀዳሚው ርዕሰ ጉዳያችን ንደፍ። እንግዲህ ዛሬ ነገ በኢንተር ሚላን በሚጀምረው የቀዳሚነት አንድ ሰዓት ተኩል ጨዋታ ኢንተር ከጄኖዋ የሚያደርጉት ጨዋታ ኢንተር ዛሬ ሳሳ ብሎ ነው እንደ አምናው አስፈሪ ሳይሆን ነው የሚጀምረው። እንግዲህ ኢንተር ሚላን ገና ቻምፒዮን ከሆነ በኋላ ገና በማለዳው ሁኔታው አላማረኝም ብሎ በቀዳሚነት ራሱን ከክለቡ ያሰናበተው አንቶኒዮ ኮንቴ ነው። ሁኔታው ደስ ላላለው ከዛ አንቶኒዮ ኮንቴ ነገር ተከትለው ደግሞ አርሻቭ ሃኪሚ፣ ሮሜሩ ሉካኩ ተከትለው ወጥተዋል። ቀጣዮችም እነማን ይሆኑ ቢለው እንደውም ከዛ አስቀድሞ ላውታሮ ማርቲኔዝም ነበር ከሉካኩ በፊት ይወጣል ተብሎ ሲገመት የነበረው። እንግዲህ በሴሪያው አዲስ የውድድር ዘመን ዋዜማ የአምናው ሻምፒዮን ኢንተር ሚላን ከአምናው ይልቅ በደከመ ስብስብና በጨፈገገ ተስፋይ ነው የሚጀምረው። ዘንድሮ እንደውም ዩቬ ተፎካካሪ ያለው አይመስለኝም። ሚላንና አታላንታ አይደለም እንደውም እንዳምናው ኢንተር ሚላን ሊፎካከሩ አይችልም። እኔ ሮማም በዚህ ደረጃ ይፎካከራል ብዬ አላስብም በዩቬ ደረጃ። ስለዚህ ዩቬ ያለምንም ፉክክር የሚቀጥል ይመስለኛል። በዚህ አካሄድ በጣም ሳስቷል። አሁን በእነ ሮሜሉ ሉካኩ በእነ አርሻቭ ሃኪሚ ደረጃ ያሉ ተጫዋቾች እንኳን አልመጡም። ምናልባት ኤዲን ዜኮ ይመጣል ተብሎ ያለበት ሁኔታ ነበር። ግን ለምንድን ነው ኢንተር ሚላን በዚህ ደረጃ እስከ መውረድ እስከ መሳሳት የደረሰው? ለዝርዝር መልከት አቅምን አውቀው አለመኖር ነው። በአንድ ቃል ግለጸው ካልከኝ አቅምን አውቀው አለመኖር፣ ገበያን ቀድሞ የመተንበይ ችግር በትልልቅ ኩባንያዎች ላይ የምታየው እንዲህ አይነት መጪውን ዘመን በተሰማሩበት መስክ ላይ ያለውን የገበያ ሁኔታ ፎርካስት ማድረግ ይችላሉ፣ መተንበይ ይችላሉ ግዙፍ ኩባንያዎች አይደል? ስለዚህ ለዛ ይዘጋጃሉ። ግን አንዳንድ ትልልቅ ኩባንያዎች ደግሞ አስገራሚ ውድቀት ይገጥማቸዋል። በገበያ ላይ ግዝፈታቸው እንዳለ ሆኖ ግዝፈት ግዙፍ ናቸው ስለተባለ ብቻ ራሳቸውን ማዳን ሳይችሉ ችግሩ ሲገቡ ታያል። እና ግዙፍ ኩባንያ ደግሞ ዘላለም በአንድ ሀገር ሲወድቅ በመንግስት ዝም ብሎ አይታይም። ግዙፍ ኩባንያ ግዙፍ ነው። ግዝፈቱ ተቋማዊ ብቻ ሳይሆን የሰራተኛ ብዛት ስላለው የብዙ ዜጎችን የስራ እድልም ስለሚያሳጣ መንግስት ጣልቃ ይገባል ለማዳን። አበዳሪ ተቋማት፣ አበዳሪ ባንኮች ጣልቃ ይገባሉ። ቤል አውት ተደረገ ሲባል አልሰማህም? መንግስት ጣልቃ ይገባና ካለው ከካዝናው አውጥቶ እነዛን ኩባንያዎች ለማዳን ሙከራ ያደርጋል። በአሜሪካን ያኔ በክሬዲት ክራንች በምንለው 2008 አካባቢ ትልልቅ ተቋማት በኪሳራ ምክንያት ሊፈራርሱ ሲቀርቡ የአሜሪካን መንግስት ነው በቢሊዮን በትሪሊዮን ዶላር እያበደራቸው እየሰጣቸው ቀስ ብለው እንዲከፍሉ የነፍስ አድን ስራ ሲሰራ የነበረው። ተቋምም እኮ ይሞታል። ስለዚህ የነፍስ አድን ፓርማላት ለምሳሌ የታወቀ የወተትና የወተት ተዋጽኦ አጠቃላይ አምራች ኩባንያ ነው። ይሄ የምግብ ተቋም የምግብ ኩባንያ በአንድ ወቅት ላይ የገጠመው ውድቀት የዓለም የቢዝነሱ ሚዲያ ዋና መነጋገሪያ ሆኖ ነበር። እግር ኳሱ ላይም አጠላ። ፓርማ የተባለውን ክለብ ከባድ ኪሳራ ውስጥ ነው የከተተው የፓርማ ባለቤት ስለሆነ። እንደውም እግር ኳስ ክለቦች ጋር ያያዝም እንጂ ኤንሮን የተባለው የኢነርጂ ኩባንያ በሰሜን አሜሪካ በአሜሪካ የገጠመው ውድቀት አይነት ነው ፓርማ ላት በአውሮፓ የደረሰበት። ለፓርማ መሽመድመድ ትልቁ ምክንያት እሱ ነው። ከዛ በኋላ ኪሳራ ውስጥ ገብቶ ታች ወርዶ የፕሮፌሽናል ደረጃውን አጥቶ ከአራተኛ ዲቪዚዮን እንደገና ወደ ላይ ለመምጣት ተገዷል። ኢንተርም ተመሳሳይ ነገር አሁን እንደ ፓርማላት አይነት ይሄ ሙሉ ለሙሉ ውድቀት ባይሆን እንኳን የክለቡ ባለቤት ኩባንያዎች የገጠማቸው ችግር እዚህ ሳይሆን እዚህ ጣሊያን ውስጥ ሳይሆን ሴሪያ ላይ ሳይሆን እዛ የቻይና ገበያ ላይ የገጠማቸው ችግር በቀጥታ በኢንተር ላይ አንጸባርቋል። ተጽዕኖ ጉልህ ነው። ስለዚህ ነው ሁኔታዎች አላማሩትም። ቅድም እንዳልከው አንቶኒዮ ኮንቴ ከሱ ከስሙ ጋር ሊሄድ የሚችል ቡድን ለመገንባት አያስችልም። የኢንተር ሚላን ያሁን ሁኔታ ያሉትን ወሳኝ ተጫዋቾችን ይዞ ወደ ቀጣይ ውድድር ዘመን እንደማይሸጋገር አውቆታል። በመርህ ደረጃ ከክለቡ ባለስልጣናት ጋር መግባባት አልቻለም።
ስለዚህ ምንድነው ማድረግ ያለበት መልቀቅ ይሻላል ለክብር አብቅቷቸው ከክብሩ ማክስ እንዲያውም እሱ ምን አለ መሰለ ጋዜጣ ዴሎ ስፖርት በሰጠው አንድ ቃለ ምልልስ ላይ ስኩዴቶ አሸናፊ መሆናችን አረጋግጠን የድግሱ ደስታ ገና ከላያችን ላይ ሳይሸሽ ነበረ ማዘን የጀመርነው በተለይ እሱ ይመስለኛል ተጫዋቾቹ እንኳን ይሄንን በዝርዝር የሚያቋ ይመስለኝ እርሱ ምክንያቱም ኢንተር ሻምፒዮን ከመሆኑ አንድ አራት ጨዋታ በፊት አራት ጨዋታ ሲቀረው ነበር ኮንቴና የኢንተር ባለስልጣናት ስብሰባ የጀመሩት አለመግባባቱ የተፈጠረው እዛ ጋር ትልቅ አሰልጣኝ ደግሞ ትልቅ ቡድን መስራት ይፈልጋል ለስሙ የሚበጅ ኢንተር ለቻምፒየንስ ሊግ መጥቷል በቻምፒየንስ ሊግ ላይ እነዚህን ተጫዋቾች አጥቶ እንዲሁ ሲልፈሰፈስ ማየት ኮንቴ አልፈለገም ምን ይባላል መሰለ በኢንተር ሚላን የሚሳካለት ይባላል በታሪክ ጠንካራ ስብዕና ያላቸው ሄ ኃይለኛ ባህሪ ያላቸው አሰልጣኞች ሲያሰለጥኑት ነው ይባላል በኢንተር ታሪክ አሁን የሚጠቀሱ ውጤታማ አሰልጣኞች አሉ ሄሌኒዮ ሄሬራ ሁሌ የሚጠቀሳሉ በ1960ዎቹ ያንን አስደናቂ ኢንተር ሚላን በመስራት ጆቫኒ ትራፓቶኒ 1990ዎቹ መጀመሪያ 1980ዎቹ መጨረሻ ጆዜ ሞሪኖ 2010 አካባቢ 2011 በኋላ ደግሞ አንቶኒዮ ኮንቴ ሮቤርቶ ማንቺኒ እንኳን ውጤታማ ሆኗል ከካልቾፖሊ ቅሌት ማግስት እነ ዩቬ በሌሉበት ፍጹም የበላይነት ወስዶ ነበር ኢንተር ማንቺኒ ጥሩ ነገር ቢሰራም ግን ማንቺኒ ከነዚህ አራት አሰልጣኞች ጋር አብሮ የሚሄድ አይነት ባህሪ አለ እሱ ቀዝቃዛ ነው እነዚህኞቹ ኃይለኞች ናቸው ተቆጮች ናቸው ተናጋሪዎች ናቸው ምንም ነገር አይተው ማያልፉ ይሉንታ ቢሶች ናቸው ሄሬራ ትራፓቶኒ ሞሪኖ ኮንቴ በአራቱም ግን ኢንተር ተሳክቶለታል ማንቺኒ ያው እንግዲህ ባላቶሪን እንኳን የታገሰ ያ እሱ ወደ ሰፊ በጣም አይ ምክንያቱም እኮ ተነጋግረናል አይደል በዩሮ 20 ወቅት ላይ እሱ ራሱ የገጠመው ነገር ስላለ ነው ለባሎቴሊ ይሄን ያህል ርቀት ሄዶ የታገሰው በተጫዋችነቱ እሱ ገጥሞታል እንዲህ አይነት ችግር እንደሱ አይነት አሰልጣኝ አግኝቶ ቢሆን ኖሮ ማንቺኒ ከነበረው የተጫዋችነት ታሪክ በላይም መጻፍ ይችል ነበር ስለዚህ በእኔ ደረሰ በሌላ አይደረስ ነው እንደ አባት እንደ ታላቅ ወንድም ሆኖ ሸሚዙን ሁሉ እየጨመደደ ሊደበድበው ሁሉ ተዘጋጅቶ ሁሉ እድል ሲሰጠው ነበር በመጨረሻ ግን ያው አሁን ይቆጫል ባሎቴሊ አሁን መቼም የሚቆጭበት ሰዓት ነው እድሜም ሲጨምር የበሰለ አቅም ዋጥ ሲያረጋ ያንን እድል በተጠቀምኩበት ይላል በኢንተር ራሱ አጀማመሩ ድንቅ ነበር በኢንተር ራሱ ማንቸስተር ሲቲ ብቻ ሳይሆን ግን እድሉን አልተጠቀምበትም እግር ኳስ ደግሞ ከእድሜ ጋር ይሄዳል አለቀ እዛ በ40 ዓመት የምትጫወትበት ሊግ አይደለም እድሜ እየገፋ ሲመጣ እድሜ ብቻ ሳይቆም የሚቆጠረው ከእድሜ ጋር የሚያያዙ የብቃት ማነሶች ይታያሉ የሚለኩት ስለተለካ አይደል ክርስቲያኖ እስካሁን የሚጫወተው ሲለካ ደህና ነው ጥሩ ነው ብቃቱ ግን ደግሞ በ32 ዓመታቸው በጣም የሚወርዱ ልጆች አሉ ተጫዋቾች አሉ ያኔ ይለካል በቃ ሁሉ ነገር ሲወር ፍጥነት ኢንቴንሲቲ በሚወርድበት ጊዜ ችሎታ በሚወርድበት ጊዜ አካል አልታዘዝ ሲል በቃ ትባላል የእግር ኳስ ክፋቱ የእድሜ መግፋቱ ይሄ ጥሩ ግጥም ነው እና እንግዲህ ኢንተር በእነዚህ አሰልጣኞች ነበር ታሪክ የሰራው ኃይለኛ አሰልጣኝ ነገር ግን ደግሞ ለፍስፍስ ባለቤት ነው የገጠመው ዘንድ ባለፈው አመት ኢንተር አምጥተውታል ኮንቴ ነው ኮንቴም አምጥቷቸዋል ይኸው ከተፎካካሪነት ወደ ሊግ አሸናፊነት አመጣቸው እንጂ እኮ በስፓሌቲ ዘመን ኢንተር ለቻምፒየንስ ሊግ ደርሷል ለቻምፒየንስ ሊግ አለፈ ለስፓሌቲ ኮንትራታቸውን አራዘሙላቸው ኮንትራቱ ከተራዘመ ከ9 ወራት በኋላ ደግሞ ስፓሌቲን አሰናበቱ። እና ኮንቴ መጣ። ኮንቴ ስኩዴቶን አሸነፈ። በጣም ከባድ። እንዲያውም ምንድነው አንድ እኚህ ራሳቸው ማን ነው ትራፓቶኒ ምን ይላሉ? የጣሊያን ሴሪያ እንግዲህ የዛሬውን ያርገውና ድሮ በፊት በሳቸው ጊዜ ሴሪያ በአለማችን ላይ ቁጥር 1 ሊግ ነበር። የእንግሊዝ ፕሪሚየር ሊግ እንኳን አይበልጠውም ያኔ። 19 ጥናዎቹ መጀመሪያ ላይ በፈረንጆቹ አቆጣጥር በትሄድ
ፕሪሚየር ሊግ ይሄ ኦልድ ፈርስት ዲቪዥን የሚባለው እንግሊዝ ከፍተኛው ሊግ ፕሪሚየር ሊግ ከመባሉ በፊት የነበሩት የመጨረሻ አመታት ላይ እንኳን ብታይ ሴሪያ የዓለማችን ትልቁ ሊግ ዘ ቤስት ሊግ ኢን ዘ ወርልድ ነበር የሚባለው። ቤስት ፉትቦል ምርጡ እግር ኳስ ያለው እዛ ነው ይባል ነበር። እኔ አስታውሳለሁ ነ ጀምስ ሪቻርድሰን መጨረሻ ላይ 92-93 ሮቤርቶ ባጂዮ በጣም ድንቅ በነበረበት ጊዜ አንድ ቪዲዮ አውጥቶ ነበር በቪኤችኤስ ስለ ጣሊያን ሲያር ሲጀምር እንደዛ ይላል ቪዲዮ አስታውሳለሁ። የጣሊያን ሴሪያ የዓለማችን ምርጡ ሊግ ምርጡ ጨዋታ የሚታይበት አሁን እንደዛ አይደል ምርጡ ፉክክር የሚስተዋልበት ይሄንን ምርጥ ልጅ ይዟል። የወቅቱ ሜሲ ሮናልዶ ማን ነበር? ሮቢ ባጂዮ ነበር። እና ታዲያ ያኔ ትራፓቶኒ በዛን ወቅት ላይ ከዛ በፊትም ነበሩ በኢንተር በዩቬ አሰልጣኝነት ምን አሉ የጣሊያን ሴሪያ ልክ እንደ ልብስ ማጠቢያ ማሽን ውስጥ እንደሚታየ ሽክርክሪት ያለማቋረጥ ወዲያ ወዲህ የሚያላጋ ፉክክር ያለበት ሊግ ነው አሉ። ሳታስበው መሪ ነኝ ብለህ ተስፈንጥረህ ልትወረወር ትችላለህ በድንገት ባላሰብከው ሰዓት። እና በልብስ ማጠቢያ ማሽን ውስጥ ልብሱ ከቁጥጥር ውጪ ነው አይደለ? እሱን የሚያሽከረክረው ሌላ ኃይል አለ። ወይ ወደ መሃል ወደ ጥግ ወደ ምን እየተላጋ ልክ እንደዛ ነው ይቆጠሩ የገለጹት የነበረው ትራፓቶኒ። ባለፉት አመታት ታዲያ ሴሪያ በዚህ በኩል ፉክክሩን አሳድጓል። ፉክክሩን ባሳደገበት ዩቬ ሃያል በሆነበት ወቅት ላይ ነው ኢንተር በአንቶኒዮ ኮንቴ መሪነት ስኩዴቶን ያሸነፈው። ግን ምን ያረጋል ውድ አድማጮች፣ ስብስቡ ጥሩ ነበር፣ አሰልጣኙ ጥሩ ነበር፣ በዛው ግን መቀጠል አልቻለም። ምክንያቱ ምንድን ነው? መነሻው ከቻይና ነው። በመጀመሪያ ባለቤቶቹ እነማን ናቸው ማየት ያስፈልጋል። የኢንተር ባለቤቶች ከሶስት በላይ ናቸው። ልዩነቱ አብላጫው ሼር የሚይዘው ማን ነው የሚለው ነው። በክለቡ አጠቃላይ አካሄድ ላይ ውሳኔ የመስጠት መብት ያለ ከፍ ያለ መብት የምታገኘው ባለ ድርሻ ልክ ነው። እና 68.55 ወደ 67% ገደማ ባለቤትነቱ የተያዘው ሰኒንግ ሆልዲንግ በተባለው የቻይና ኩባንያ ነው። 31% ገደማ ደግሞ ላየን ሮክ ካፒታል በተባለ በሌላ ኩባንያ ተይዟል። ፒሬሊ የመኪናው አምራች በፊት እንዲያውም ከፍ ያለ ድርሻ ነበረው፣ አሁን ከ1% ያነሰ ድርሻ ነው ያለው። 0.37% የሚሆነውን ድርሻ ይህ የጎማ አምራች የመኪና ጎማ አምራች ኩባንያ ነው ያዘው። የተቀሩት ጥቃቅን ሼሮች አሉ 0.03% በሌሎች አካላት የተያዙ። ስለዚህ ሰኒንግ ሆልዲንግ 68.69% ገደማ ባለቤትነቱን የያዘው በኢንተር ሚላን አካሄድ ላይ በቦርድ ውስጥ ከፍ ያለ የመወሰን ስልጣን አሉ። ታስታውሳላችሁ ስታን ክሮኤንኬ በአርሰናል ይሄን ያህል 68-69% ገደማ ነበረ ሼራቸው። ያኔም ቢሆን አሊሼር ኡስማኖቭ የተባሉት የኡዝቤክስታንና የራሻ ቢሊዮነር ቦርድ ውስጥ ቦታ አልነበራቸውም። እንዲሁ 31-38% አካባቢ ኖሯቸው እንኳን ተሰሚነት በህጉ መሰረት 68-69% ካለ ቦርድ ውስጥ አንተ የመረጥካቸው ሰዎች ናቸው ቦታ የሚኖራቸው። ቢያ ቦርድ ነው ደግሞ የክለቡን አቅጣጫ አካሄድ የሚወስነው። እና ኡስማኖቭ ሁሉ ጊዜ በቦርድ ውስጥ ከክሮኤንኬ ጋር ከመከራከር ይልቅ በሚዲያ ላይ በሚሰጧቸው መግለጫዎች ላይ ብቻ ነበረ የአርሰናልን የተጫዋቾች ዝውውር ፖሊሲ ተቹ የነበሩት። ምክንያቱም እዛ ውስጥ ባለቤት ሆነው እንኳን የመወሰን ስልጣን አልነበራቸውም ባላቸው ድርሻ አነስተኛነት። አሉ፣ ሞከሩ፣ ጣሩ፣ ተሟገቱ። የክሮኤንኬን አካሄድ ሁሉ ሲቃወሙ ቆዩ። ምንም ጠብ ያለ ለውጥ የለም። ስለዚህ ምን አደረጉ? ሸራቸውን ለራሳቸው ለክሮኤንኬ ሸጡና ወጡ። ክሮኤንኬ አሁን 100% ያዙት። እንደውም ኡስማኖቭ ቢይዙት እኮ ተብሎ ነበረ ጫና ሲፈጠር የፖሊሲ ለውጥ አመጣለሁ ስለሚል እና ክሮኤንኬ 100% ያዙት። 100%ቱን በመያዛቸው አሁን ምንም አይነት ሼር የለም። 0.01% እንኳን ሼር ያለው የለም። 100% ይዘዋል። ምክንያቱም በህጉ መሰረት ይሄ 30%ቱን ከኡስማኖቭ ላይ ከወሰዱ በኋላ ጥቂት ትንሽ
የድርሻ ፐርሰንቶች ናቸው በሌሎች እጅ የነበሩ እና በህጉ መሰረት ይሄን ያህል ማጆሪቲ ይሄን ያህል አብላጫ ድርሻ ከያዝክ ጥቃቅኑን ደግሞ በአንተ ባለው በእለቱ የገበያ ዋጋ የመግዛት መብት አለ ሻጩ ፈለገም አልፈለገም ክሮንኬ ተቀለሉና አሜሪካን ገቡ እዛው ካትላንታይክ እዛ ባሻገር ሆኖ ነው አሁን የአርሰናልን ሰፈሪንግ የሚመለከቱት ደጋፊው አረባክ ግዛን ያኔ ነገር ይተበላሽ ያኔ ነው እና እነዚህ ክለቦች ትልልቅ ኩባንያዎች ስለሆኑ ራሳቸው አብላጫ ድርሻ ያላቸው ተቋማት ናቸው አስተዳደሩን አቅጣጫውን ሁሉ የሚወስኑት ኢንተር በሰኒንግ ሆልዲንግ በመያዙ በአብዛኛው ለደጋፊዎቹ በመጀመሪያ ብሩህ ተስፋ ነው ይዞ የመጣው ብሩህ ተስፋ ነው ይዞ የመጣው በኋላ ግን ቀስ እያለ ይሄ ነገር እየደበዘዘ መጣ ሻምፒዮን ሆኗል ኢንተር ደጋፊው በዚህ ተደስቷል ግን በደስታው ማግስት የሰማቸው ነገሮች ሁሉ ተስፋ የሚያስቆርጡ ናቸው ወይም ደግሞ የደስታውን ሃንጎቨር ራሱ ተላዩ ላይ አብንኖ የሚገፍ ነበረ ለኢንተር ሚላን ደጋፊ ሰኒንግ ይቅርታ ሰኒንግ በ2018 sunning.com በሚል ስሙን ቀየረ ስለዚህ ሰኒንግ በሚለውን እንያል ባለፉት 3 አመታት ውድ አድማጮች አጠቃላይ የዚህ የቻይና ኩባንያ የአክሲዮን ዋጋ በግማሽ ከ50% በላይ ነው የቀነሰው በተለያዩ ኪሳራዎች ሰኒንግን እንደ ኮንግሎሜሬት ነው ልክ በሀገራችን እንደ ሚድሮክ አይነት ነው በተለያዩ ዘርፎች ላይ ቢዝነስ የሚሰሩ ብዙ ተቋማት ስብስብ ነው ይሄ ኩባንያ ነው የኢንተር ሚላን 68% ገደማ ባለቤት የነበረ ግን ባለፉት 3 አመታት የገጠመው ኪሳራ ከአምሮ በላይ ነው ይህ በእንዲህ እንዳለ ደግሞ ኮቪድ-19 ይሄንን የችርቻሮን መስክ ይሄ ኩባንያ በአብዛኛው የተሰማራበት ይሄንን ዘርፍ የበለጠ አዳከሙ የበለጠ የሰኒንግ ኪሳራ ጨመረ ቻይና ውስጥ ያሉ በሰኒንግ ስር ያሉ የተለያዩ ተቋማት አንዳንዶቹን ለቻይና መንግስት ተገዶ ሸጠ ቻይና መንግስት አስገድዶት አይደለም ኪሳራው አስገድዶት ቻይና መንግስት እነዚህ ኩባንያዎች ወድቀው ብዙ ሰራተኞች ይበተናሉ ከነዚህ ኩባንያዎች የሚገኝ በአግባቡ ከተሰራበት ከሚገኘው ታክስም መንግስት ተጠቃሚ ስለሆነ ማዳን አለበት አይደል እነዚህ የተወሰኑትን ለቻይና መንግስት ራሱ ለመሸጥ ተገደደ የቻይና መንግስት ታዲያ የዚህን ኩባንያ አካሄድ ዝርዝሩን ተመለከተና እንዴ ምን ያደረክ ነው ማስጠንቀቂያ አዘል ምክረ ሐሳብ ነው ያቀረበለት ከእግር ኳሱ ዓለም መውጣት አለበት እግር ኳሱ ውስጥ ብዙ ገንዘብ አላግባብ ያፈሰስክ ነው ለምን መሰላችሁ በጣሊያን ሴሪያ ኢንተር ላይ ብቻ አይደለም ድንበር ተሻግሮ ሌላ ዓለም ሄዶ ገንዘብ ያፈሰሰ ያለ የመዋለ ነዋይ ፈሰስ እዛው የቻይና ሊግ ውስጥ ትልልቅ ተጫዋቾችን በመግዛት የጀመረ ፕሮጀክት አለ ስለዚህ እዛም እዚህም በእግር ኳስ ውስጥ ከመታፈስር እነዚህን ኩባንያዎች አድን የተባሉ በቻይና መንግስት ሌላ ችግርም መጣበት ኤቨርግራንድ የሚባል አንድ የሪል ስቴት ኩባንያ አለ የቻይና የእግር ኳስ አፍቃሪዎች በቻይና ውስጥ ሁዋንግዙ ኤቨርግራንድ በሚባለው ክለብ እናቀዋለን እነዚህ ኩባንያዎች እኮ ዘላለም ምን ያደርጋሉ መሰለ በቻይና ሊግ ላይ ክለብ ይገዙና የራሳቸውን ስም ይቀጥሉበታል ሁዋንግዙ ኤፍሲ ፉትቦል ክለብ የተባለውን ክለብ ኤቨርግራንድ የተባለው ሪል ስቴት ሲገዛ ሁዋንግዙ ኤቨርግራንድ ተባለ እነ ማርቼሎ ሊፒ አሰልጣኝ ሆኑበት እና ይሄ ኤቨርግራንድ ሪል ስቴት ውስጥ ይሄ የኢንተር ሚላን ባለቤት ኩባንያ ሰኒንግ ድርሻ አለው ሰፊ ድርሻ በአንድ ሊግ ውስጥ ሁለት ክለብ አለው ማለት ነው በተዘዋዋሪ አውሮፓ ውስጥ እንደዚህ አይቻል ኤቨርግራንድ ደግሞ አሁን በቻይና ኢኮኖሚ ውስጥ የቤቶች ልማት ገበያ በጣም በመውረዱ ምክንያት ኤቨርግራንድ ራሱ ተቸገረ የሰኒንግ ባለቤት ዛንግ ጂንግዶንግ የተባሉት አሁን የኢንተር ሚላን ሊቀመንበር ናቸው ተብሎ የሚወሰዱት ሰው እሳቸው ይሄንን ኤቨርግራንድ የተባለውን ሪል ስቴት ለማዳን ተበድረው ገንዘብ
ኢንጀክት አረጉ ወደ ኤቨርግራንድ የራሳቸው ኩባንያ ሳኒንግ ከስሯል ዘላለም ብዙ ኩባንያዎችን እየሸጡ ነው ለቻይና መንግስት ይያልኩ ይበንዲ እንዳለ ደግሞ ሌላ ኤቨርግራንድ የተባለ እዛኛው ሪል ስቴት ቢዝነስ ውስጥ ደግሞ ድርሻ አላቸውና እዛም ኪሳራ ሲገጥም ለዛኛው ኩባንያ ተበድሮ ገንዘብ ሰጥቷል እዳ በዳ ሆኖ በነገራችን ላይ አሁን ዝርዝሩን ቆይ አልጨረስኩትም በነገራችን ላይ አሁን ዛንግ ጂንዶንግ እኚህ የኢንተር ሚላን ሊቀመንበር አሁን ከሳኒንግ ኩባንያ ሊቀመንበርነት ወርደዋል ስለዚህ በዛ ኩባንያ ላይ አሁን ያላቸው ተሰሚነት ወይም ተጽዕኖ ዜሮ ሆኗል እንዲወርዱ ተደርጓል ቀስ በቀስ ያጡት ነው ስልጣናቸውን አጥቷል ብዙ ንብረታቸውን ሁሉ እየተገደዱ እየሸጡ ኩባንያዎችን ከጃቸው እየወጣን ከባድ ችግር ላይ ነው ያሉት ይሄ እንግዲህ ይኸውልህ ባለፉት 3 አመታት ቀስ ያለ እየሰፋ የመጣ ችግር ነው በሰኒንግ ሰኒንግ የኢንተር ባለቤት ስለሆነ ሰኒንግ ለኢንተር ደጋፊዎች ቃል የገባው ብዙ ሚሊዮን በመቶ ሚሊዮኖች የሚቆጠር ዩሮ መዋለ ነዋይ ለማፍሰስ የነበረው ቅድ ሁሉ ምን ሆነ ገደል ገባ ሁለት ግር አለኝ ብለህ ሁለዛፍ አይወጣ አይነት ነገር ነው ሁለት ቦታ ላይ የማይደረግ ነገር ይያርግለት መጀመሪያ እኮ እንዴ እሱ ብቻ መሰለህ እንዴ ዘላለም አንድ የቴሌቪዥን ኩባንያ ማላቸው PPTV የሚባል ሰውየው በዚሁ በሰኒንግ ስር PPTV የቻይናን ሊግ የቴሌቪዥን ስርጭት መብት ገዛ የእንግሊዝ ፕሪሚየር ሊግን የስርጭት መብት ገዛ ቻይና ውስጥ የማሰራጨት የቻይና ህዝብ በጣም ብዙ ነው ኢኮኖሚ በጣም ያደገ ስለሆነ የህዝቡ የመግዛት አቅም በተለይ በዚህ በሌጀር በኢንተርቴንመንት በመዝናኛው ኢንዱስትሪ ላይ ብዙ ገንዘብ የሚያፈስ ህዝብ ስለሆነ አሁንም ኪሱ ሙሉ ስለሆነ ብዙ ሁሉም ሀብታም ባይሆንም እንኳን ግን ብዙ የመክፈል አቅም ስላለው የእንግሊዝ ፕሪሚየር ሊግ ከ558 ሚሊዮን ፓውንድ በላይ በመክፈል በቻይና ውስጥ ቸርችር ይሸጣለሁ ብለው ወደዚህ ቢዝነስ ውስጥ ገብተው ነበር በዚህ ኪሳራ ምክንያት ኮንትራታቸው ከፕሪሚየር ሊግ ላይ ያለው ኮንትራታቸው ሳልቅ ማስተላለፍ አልችልም ብለው ኪሳራቸውን አሳወቁ ፕሪሚየር ሊግ ደግሞ እንዴት እንደዚህ ታረጋለ በውላችን መሰረት መጨረስ አለበት ኮንትራቱን ተካሰው ፍርድ ቤት ሁሉ ቀርቧል የቻይና ሊግ ላይም እንደዚሁ የቻይና ሊግ እንደታሰበውም ሊያተርፉበት አልቻሉ ብቻ እጃቸው በገባበት ቦታ ሁሉ ኪሳራ ሆነ መጀመሪያ ሰኒንግ ያን ሁሉ ርዕሰ ዜና ፈጥሮ ትልቅ ኩባንያ ነው በዚህ ሁሉ ዘርፍ ላይ በቃ እኚህ ባለ ሀብት ድንቅ ስራ እየሰሩ ነው ይህንን የቢዝነስ ኢምፓየር ተቆጣጥረውት በቻይና ውስጥ አሉ ከሚባሉ አንድ ሁለት ሶስት ጥቂት ቢሊዮነሮች መካከል ይሄ ቀዳሚ ቢሊዮነሮች መካከል ተርታ ውስጥ ገብተው ነበር ግን በኋላ የገጠማቸው ነገር ኪሳራ በኪሳራ ነው አንተ ሁለቱን ክለቦች ነው የምትለው ሁለት እግር አለኝ ብሎ ወንዝ አይሻገርም እዚህ ጋር ግን እሳቸው ሌላም በእግር ኳስ ሆኖ ሌላ ስራም ሲሰሩ በዛም ኪሳራ ገጥሟቸው ስለዚህ የቻይና መንግስት አስጠንቅቋቸዋል አውጣ ራስን አውጣ ከእግር ኳስ ይኸው ልጅ ጃንግሱ የሚባል ክለብ አላቸው ጃንግሱ ሰኒንግ ይባል ነበር ቀደም እንዳልኩ የቻይና ክለቦች ክለብ ይገዙና የቻይና ኩባንያዎች ክለብ ይገዙና የራሳቸውን ስም ይለጥፉበታል ጃንግሱ ፉትቦል ክለብ ነው ስሙ አይደል ጃንግሱ ሰኒንግ እግር ኳስ ክለብ እኛ ሀገር የብሔር ስም እንደሚለጠፍበት ማለት ነው ወደ ፕሪሚየር ሊግ ሲመጡ የብሔራቸውን ስም ይለጥፉበት ይላል ብዙ ክለቦች አይተናል ባለፉት 10 አመታት እዚህ ጋር ግን ባለቤት ኩባንያው ስም ይለጥፍ ስለዚህ ጃንግሱ ፉትቦል ክለብ የሚለው ጃንግሱ ሰኒንግ ፉትቦል ክለብ ከተባለ እንደ ሰኒንግ ያለ ሌላ ኮንግሎሜሬት ይሄን ክለብ መጥቶ ስፖንሰር አያደርግም ምክንያቱም ስሙ የተፎካካሪው ነው በገበያው ላይ ተፎካካሪ ስለሆነ ይሄንን ስም ካላነሳ በስተቀር መጥቶ ይሄንን ክለብ እንዴት ስፖንሰር ያደርጋል ራሱ የቢዝነስ ሞዴሉ የተገደበ ነው እንዲያድግም ያስችላል ስለዚህ የቻይና እግር ኳስ ፌዴሬሽን ጣልቃ ገባ ስማቹን ቀይሩ ይሄ ኩባንያ ስሞችን ቀጥያ እንድትቆርጡ አላችሁ ጃንክሱ ፉትቦል ክለብ ወደሚለው ስሙ ተመለሰ ሰኒንግ የሚለው ተሰረዘ ከስያሜው እንኳን ሰኒንግ የሚለው ነገር በዚህ ምክንያት ጠፍቷል ኤቨርግራንድም እንደዚሁ
ቻይና እግር ኳስ ፌዴሬሽን ህግ አድርጎ ነው ያወጣው። በደንብ እንዲስፋፋ ስፖንሰርሺፕ በእግር ኳሳችን ውስጥ ዋናውን ስም ይዛችሁ ሌሎች የሚመጡ ስፖንሰሮችን አትከልክሉ። በዚህ ምክንያት ስሙንም አጥቷል። እንግዲህ ውዳንዋጆች አሁን በነገርኳችሁ የሰኒንግ ኪሳራ ከዚህ በላይ ዝርዝሩስ ባልገባ እንኳን ይገባችኋል። ገንዘብ የለው። ታዲያ ወደ ኢንተር ሚላን ሲመጣ መጀመሪያ ስንት ነገር ተስፋ አድርጎ ነበር። ወደ ኢንተርም የሚመጡ ባለቤቶች ደግሞ ተጫዋቾችን የመግዛት ግዴታ አለባቸው። ሰኒንግም እንደመጣ መጀመሪያ ከዛ ከኢንዶኔዥያው ባለሀብት ታሂር ከሚባሉት ከሳቸው ከገዛ በኋላ አብላጫውን ድርሻ ወደ ተጫዋቾች ግዢ ነው ሄዱት። ከዚህ በፊት እንደተደረገው በኢንተር ታሪክ ኤርኔስቶ ፔሌግሪኒ የሚባሉ የቀድሞ የኢንተር ሚላን ባለቤት 1980ዎቹ መጀመሪያ ላይ ኢንተርን እንደገዙት እነ ካርል ሃይንዝ ሮመኒንገን አስፈርመዋል። ሮመኒንገ ማለት የወቅቱ የባሎን ዶር አሸናፊ ነው። አሁን እድሜው ገፍቶ የባየር ሙኒክ አስተዳዳሪ ነበር እስከ ቅርብ ጊዜ ድረስ አይደል? ዋና ስራ አስፈጻሚ ነበር። አሁን ለቋል። ሮመኒንገ የኢንተርም ተጫዋች ነበር። በዛን ወቅት ላይ የነበረ የባሎን ዶር አሸናፊን ማስፈረም ትልቅ ነገር ነው። ልክ እንደዚህ ማሲሞ ሞራቲ ቅድም አድማጫችን እንዳለው የኢንተር ሚላን ብዙሃን የአሁኑ ትውልድ ደጋፊዎች በሞራቲ ዘመን የመጡ ናቸው። በሀገራችን የነ አልቫሮ ሮኮባ የነ ዩሪ ጆርካይቭ የትልቁ የሮናልዶ ናዛሪዮ ደሊማ የነ ክሪስቲያን ቬሪ በጣም አስደናቂ ቡድን ነበራቸው ዘጠናዎቹ አጋማሽ ላይ። እና ሞራቲም ሲመጡ እነ ፖል ኢንስን እነ ሮቤርቶ ካርሎስ እነ ሃቬር ዛኔቲ ሮናልዶ ብራዚላዊ እነዚህን ሁሉ በመግዛት እንዲያውም ሞራቲ በኢንተር ሚላን ታሪክ ለተጫዋቾች ዝውውር ከፍተኛ ገንዘብ በማውጣት የሚጠቀሱ ናቸው። ታዲያ እነዚህ ቻይናዎችም ሲመጡ መግዛት አለባቸው። ይህንን አምቢሽናቸው ማሳየት ነበረባቸው። ለኢንተር ደጋፊዎች አሳይቷል። ውጤቱ ምን ሆነ? እንግዲህ ብዙ ጊዜ የምጠቅሰው ይሄ ስዊስ ራምብል የተባለው የእግር ኳስ ክለቦችን የቢዝነስ የፋይናንስ ሁኔታ በጥልቀት የሚዘግብ አንድ ብሎግ አለ። በስዊስ ራምብል መረጃ መሰረት ከ2016 እስከ 2020 ባሉት 4 ዓመታት ማለትም እነዚህ የሰኒንግ የቻይና ባለሀብቶች ከያዙት በኋላ ኢንተር ለተጫዋቾች ዝውውር ያወጣው የተጣራ ወጪ 352 ሚሊዮን ዩሮ። አቅምን አለማወቅ ምን ይሄ ነው? ቀድሞ አለማወቅ ኪሳራው እየመጣ እንደሆነ ባለማወቃቸው የተጣራ ነው ማለት 352 ኔት ያወጡት። ይሄ ኔት ስፔንድ የሚባለው ምትሸጠው ተጫዋች አለ፣ ከሽያጭ ምታገኘው ገንዘብ አለ፣ ምትገዛው ተጫዋች አለ። ይሄ ይቀናነስና ፖዚቲቭ ኔጌቲቭ። ይሄ ግን ፖዚቲቭ 352 ሚሊዮን ዩሮ በአራት ዓመት በጣም ብዙ ነው። እዛም እኮ ቻይና ሊግ ላይ እኮ ያንን ክለብንም እንደዚሁ ያጠናክራሉ። ያንን ጃንግሱ የተባለውን ክለብ እንደገዙት እኮ ራሚሬዝን ቴክሳስ ቴክሴራን በ78 ሚሊዮን ዩሮ ለቻይና ሊግ የገዙት ራሚሬዝ ቼልሲ ነበር። ቼልሲ አዎ። እነ ጋቢ ለኢንተር ደግሞ እነ ጋብሪኤል ባርቦሳ የመጡበት ወቅት ማለት ነው። ጆአዎ ማሪዮ ለነሱ ብቻ ወደ 70 ሚሊዮን ዩሮ ነው ያወጡት ለሁለቱ ተጫዋቾች ብቻ ለኢንተር። ሉቺያኖ ስፓሌቲና መጡ። 3 አመት ኮንትራት አራዘሙላችሁ ወደ ቻምፒየንስ ሊግ ሲያልፉ። ቀድም እንዳልኳችሁ ከ9 ወር በኋላ ግን ስፓሌቲን አሰናብቱ። ስፓሌቲን ሲያሰናብቱ ኮንትራቱ ትኩስ ስለሆነ ካሳውን አስቡ። ወደ 25 ሚሊዮን ዩሮ ገደማ ካሳና ሌላም ክፍያ ነው የከፈሉት። ትኩስ ኮንትራት አስፈራ ስታሰናብት አሰልጣኝን ይሄ ነው ጣጣው። ይሄ ሆኖ ዳልማጆች ስፓሌቲን ከማሰናበታቸው በፊት ስፓሌቲ ለቻምፒየንስ ሊግ ኢንተርን ሲያበቁ ስቲቭን ዛንግ የተባሉት አሁን ቅድም ያልኳችሁ የሰኒንግ ባለቤት ወይም የኢንተር ሚላን ሊቀመንበር ልጅ በኢንተር ውስጥ ሌላ ባለ ስልጣን ያላቸው እንደውም ወጣት 29 ዓመት ልጅ ነበር 29-30 ስቲቭ ዛንግ ምን አሉ? አሁን ዋንጫ ምናሸንፍበት ደረጃ ላይ ደርሰናል። የምንወዳደርባቸው ውድድሮች ላይ እያንዳንዱን ጨዋታና ውድድር ማሸነፍ አለብን። እናሸንፋለን ማለት ይሄ ምን አይነት መፈክር ነው? ባዶ መፈክር ነው ነው። በኋላ ግን ሉቺያኖ ስፓሌቲንም ኮንትራት ያስፈረሙት እንዲህ ብለው ነው። ግን ስፓሌቲን ካሰናበቱ በኋላ እንደዚሁ ህልሙ ምኞቱ ፍላጎቱ አልቀዘቀዘም። ኮንቴን ነው በኋላ ያመጡት።
ኮንቴን ካመጡ በኋላ ደግሞ አሰልጣኝ ማምጣት ብቻ ሳይሆን በሁሉ ረገድ ኢንተርን የማሳደግ ፕሮጀክት ተነደፈ። ራሱ ሎጎውን ራሱ ይሄንን ብራንድ እንደገና ሪዲዛይን እናርገው ዘላለም የእግር ኳስ ክለብ ምልክት ብቻ ሳይሆን የልክ እንደ ፓሪስ ሰን ጀርመን እንዳደረገው እንደውም እነሱ የሚፈልጉት የላይፍ ስታይል የህይወት ዘይቤ ብራንድ እንዲሆን ኢንተር ገባ። በዝነጣም በምንም የምትለብሳቸው ልብሶችን ለምሳሌ የሚያመርት እንዲሆን እንዲህ አይነት የመዝናኛ ቦታዎችም እንዲኖር ብቻ አስፍተው በኢንተር ለመስራት አቅደው ብዙ ነገር ተወራ። አፒሊያኖ ጀንቲሌ የሚባለው የልምድ ማዕከላቸውን አደሱ። የአዲስ ስታዲየም ግንባታ አቅድ ወጣ። በቃ ኢንተር ሚላን ግዙፍ ክለብ ወደ ነበረበት ወደ ቀድሞ ሀያልነቱ ሊመለስ ነው ብለው ደጋፊው እንዲያስብ ሆነ። ግን ብዙ አልቆየም። ኪሳራው ግን እዛ ግራፋቸው እየወረደ እየወረደ ስለነበረ ኮንቴ ከመጣ በኋላም ተጫዋቾች ቢመጡም ምንም እንኳን ተጫዋቾች ቢመጡም ግን ኢንተር ገና ይኸው እነዚህ ሰዎች እጃቸውን አላሳጠሩም ነበር። አንተ ኮንቴ እኮ ዘላለም 11 ሚሊዮን ዩሮ ነው በአመት ሲከፈለው የነበረው። ከሴሪያ አሰልጣኞች ከፍተኛው ተከፋይ ነበር። እንዲያውም አንድ መረጃ ስመለከት ለዚህ ፕሮግራም አንድሪያ ፒርሎ፣ ጃምፔሮ ጋስፔሪኒ አታላንታ፣ ፓውሎ ፎንሴካ ሮማ፣ ስቴፋኖ ፒዮሊ ሚላን፣ ፒርሎ ያኔ ጁቬ ነበር። አራቱ በዛ ሲዝን ላይ የሚከፈላቸው ደሞዝ ተሰብስቦ ቢደመር እንኳን የኮንቴን ደሞዝ አያክልም ነበር። ኢንተር እንዴት አይነት ይው ቅብጠት ውስጥ እንደነበረ ተመለከት። በአመት 11 ሚሊዮን ዩሮ የሚከፍለውን አሰልጣኝ ነበር የቀጠረው። ከዛ ኮንቴ ሻምፒዮን ሆነ አምና አንድ አመት ኮንትራት ይቀረው ነበር። መስማማት ስላልቻሉ ኮንትራቱን እናፍርስ ተባለ። እሺ እናፍርስ። ለኮንቴ ስንት ከፈሉት መሰለ ካሳ? 7.5 ሚሊዮን ዩሮ። ኮንቴ ቢቀጥል ኖሮ አንድ አመት ከምናምኑን ቢጨርስ ኖሮ 15 ሚሊዮን ዩሮ ገደማ ያገኝ ነበር ከኢንተር። ግን ይሁን አለና 7.5 ተቀብሏቸው ወጣ። ደግሞ እኮ ለካሳ የምትከፍለው ብዛቱ እንግዲህ ይሄ ሁሉ ነገር የሆነው እነ ክሪስቲያን ኤሪክሰን፣ ስቴፋኖ ሴንሲ፣ አሽሊ ያንግ፣ ቪክቶር ሞሰስ፣ ሌሎቹም ቫሌንቲኖ ላዛሮ፣ ሮሜሎ ሉካኩ። ሮሜሎ ሉካኩ 74 ሚሊዮን ዩሮ ነው የተገዛ። አሌክሲስ ሳንቼዝ እነዚህ ተጫዋቾች ሁሉ በተለያየ ጊዜ መጥተው ከኮንቴ ጋር እየሰሩ ነበር። ራጃ ናይንጎላን፣ ኢቫን ፔሪሲች፣ ማውሮ ኢካርዲን እነዚህን ደግሞ በውሰትም በምንም ብቻ ከክለቡ ለሌላ አሳልፎ መስጠት የሚል አቋም ይዘው አድርገውት ነበር። አዋጥቷል አካሄዱ። ወደ ሴሪያው ሻምፒዮንነት አምጥቷቸዋል። ሻምፒዮን ከሆኑ በኋላ ግን ምን አሉ መሰለ ባለቤቱ፣ እኛ የሰኒንግ ባለቤት አሁንም እኮ ልባቸው ትልቅ ነበር። ሰበሰቡና የፓርቲው ቀን ማለት ሻምፒዮን የሆኑበት የደስታ ቀን፣ ይሄ የኢንተር ጅማሬ ነው እንጂ መጨረሻ አይደለም። ጀመር ነው እንጂ አልጨረስነውም። ገና ታያላችሁ፣ ገና ከዚህ በላይ እናድጋለን። ይሄ አይደለም አላማችን፣ ይሄ ብቻ አይደለም። የኢንተር ሚላን ደጋፊ በቃ ኢንተር ሻምፒዮን ሆኗል፣ የአውሮፓ ሻምፒዮን ሊሆን ሀያልነቱ ሊመጣ ነው ብሎ ተስፋ አደረገ። ዘላለም ግን ይሄ ቀናት ብቻ ነው የቆየው ይሄ ተስፋ፣ ቀናት ብቻ። ብዙ ሳይቆዩ መረጃዎች እንደሚያሳዩት ተጫዋቾችን ሰብስበው ምን አሉ? ዋካችሁ የሁለት ወር ደሞዛችሁን ልቀቁልን፣ በፍቃደኝነት ቀንሱልን። ይሄ ተጀመረ። አልተቀበለውም ኮንቴ ነገሩ፣ አላማሩ እና ዝርዝሩን ሳይ አይ መሸጥ አለብን ተጫዋች አሉት። እንዴት ነው የምንሸጠው? ለምን? አይ የተጫዋች ለተጫዋቾች የምናወጣውን ደሞዝ መቀነስ አለብን ቢያንስ በ20%። በተጨማሪ ደግሞ ኔት ገቢያችን ደግሞ ከተጫዋች ሽያጭ 70 ሚሊዮን ዩሮ 80 ሚሊዮን ዩሮ ማትረፍ አለብን አሉት። ኔት 80 ሚሊዮን ዩሮ የምታተርፍ ከሆነ ስንት ሸጠህ ነው? ሸጠህ መግዛት አለብህ አይደል? ሉካኩን ስትሸጥ በቦታው ተጫዋች መተካት አለብህ። ሐኪሚን ስትሸጥ መተካት አለብህ። ዋጋው ሊያንስ ይችላል፣ ብቃቱ ሊያንስ ይችላል። ዘላለም ወጪ ገቢ ይታይና የዚህ ኔት ገቢ የተጣራ ገቢ 80 ሚሊዮን ዩሮ መድረስ አለበት። ይሄ ግድ ነው አሉት። ኮንቴ ደግሞ ይሄ አይደረግም፣ እኔ እዚህ ከባቢ ውስጥ መስራት አልችልም። መስማማት አልቻሉም፣ ለቀቀ። ስለዚህ የተጫዋች ሽያጭ ጀመሩ እነሱ። እዚህ ጋ ነው ቁልፍ ተጫዋቾችን የሸጡት። አሽራፍ ሐኪሚ ማለት
ለኢንተር ሚላን ምንድነው የሚሉት እንደውም ኢንተር ሐኪሚ እስኪመጣ አድራሴ ጎደለው ሐኪሚ ነበር ሐኪሚ መጣና ቀዳዳውን ደፈነ ሻምፒዮን ሆነ ስኩዴቶ ናሽ ሐኪሚን ከዛ ስብስብ ላይ ስትነቅለው የኢንተር ውጤታማነት እንዴት እንደሚወርድ አስብ በሐኪሚ 60 ሚሊዮን ዩሮ ወደ ፓሪስ ሳን ዠርመን መዘዋወር ዓለም ሲገረም ጭራሽ ሮሜሎ ሉካኩ ላይ ሉካኩን ማንሸጥም አሉ ቤፔ ማሮታ የሚባሉት ዳይሬክተር አንሸጥም ለኢንተር ደጋፊዎች እኮ ይሄን ብለው ነበር መግለጫ ሰጥተው ነበር ሲሞኔ ኢንዛጊ እንደ ምን ይሆነ ነው ቡድኑ እኮ እየፈራረሰ ነው ሲሉት አይ ሐኪሚ ተሽጧል ይሄን ተቀብያለሁ አለ ሌሎቹ ቁልፍ ተጫዋቾች ግን አይሸጡም ተብያለሁ አምናለሁ በዚህ አለ ይሄ ቆነ በኋላ ነው እንግዲህ ሉካኩ የተሸጠ ሉካኩ ቁልፍ አይደለም ወይ ሐኪሚ ቁልፍ ነው እሺ ሉካኩስ ዋንኛው ከፍተኛ ጎላግቢ ኮከቡ ተጫዋች እርግጥ ቼልሲ የመጣበት የግዢ አካሄድ አግሬሲቭ ነው ኢንተር ሊቋቋሙ በማይችለው ደረጃ ነው የመጣው ተጫዋቹንም እንዳይረጋጋ ነው ያደረገው ግን የተከፈለበት ገንዘብ 98 ሚሊዮን ፓውንድ ነው ለቸገረው ኢንተር ያራዳ ልጆች እንደሚሉት ጠሮበታል ኢንተር ያስፈልገዋል ገንዘቡ ስለሚያስፈልገው ይሄንን አግሬሲቭ አካሄድ ሊቋቋሙ አልቻለም ተጫዋቹን በቃ ልቀቁኝ ወደ ቼልሲ መሄድ ፈልጋለሁ ለደጋፊው አስደንጋጭ ነው ሸጡት ቀጠለና ላውታሮ ማርቲኔዝ ከቶተናም ጋር ተስማምቷል የሚል ዘገባ ወጣ እንዴ አሁን ደግሞ ትላንትና ማርቲኔዝ ለቅድም አድማጫችን እንዳለችው ለአምስት ዓመት ኮንትራቱን ለማራዘም ያግባቡት ነው ሳይስማማ አልቀረም ተስማምቷል የሚሉ ዘገባዎች አሉ አንዳንድ ጋዜጠኞች ተስማምቷል ይላሉ ግን አልፈረመም መስማማትና መፈረም የተለያየ ነው ከቶተናም ጋር እኮ ተስማምቷል ለዝውውር ተብሎ ነበር ቶተናም ደግሞ ችግር አለበት ዘላለም የ ሃሪኬን ጉዳይ ኬንን ከሸጠ አሁን ከሸጠው አጥቂ ማዳን ካልቻለ ኬንን ማቆየት ካልቻለ አጥቂ ያስፈልጋል እና አይ ቲንክ ላውታሮ ማርቲኔዝን ሲያስብ ነበር አርሰናልም ሲደራደር ነበር አትሌቲኮ ማድሪድም እንዲሁ አስጨነቁት ኢንተርን በግራ በቀኝ ያለ አጥቂ ይሄ እንግዲህ ሉላ የሚባለውን የሉካኩና ላውታሮን ቅንጅት አፈረስከው ማለት ነው አንዱንም ካወጣ አፈርሷል ሁለቱም ከወጣ ደግሞ ክለቡ ፊት መስመር ላይ ባዶ ነው ቢሆን የነ ቻላግሉ ከኤሲ ሚላን መምጣት ምን ይፈይዳል እሱ እንኳን ኤሪክሰን ለገጠመው ችግር ተተኪ ነው ተብሎ ነው የመጣው አጥቂው ግን ፉልባኩ ዊንግ ባኩ በዚህ በኩል እና ሐኪሚ አልተተኩም ባሉት ተጫዋቾች ነው አሁን ሌሎች እንዲጫወቱም ይደረገው ታሚ አብራምን ከወሰደ በኋላ ሙሮማ ወደ ኤዲን ዜኮም ይመጣል ተብሎ ኤዲን ዜኮ እሱ እንግዲህ ይኸውልህ የዜኮን ጉዳይ እይ ማንቸስተር ሲቲ ሲመጣው ቆየና የቀረውን ምጣጩ ልሸጠለት ለሮማ ሮማም ተጠቀመበትና በደንብ መጥቶ አሁን በቃ የሚጣልበት ሰዓት ነው ባለፈው እኮ መጋቢት ወር ላይ 35 ሞልቶታል ወደ 36 እየሄደ ነው ምን ያህል ያገለግል ምንም በቃ ይሄ ነው ምክንያቱ ይኸውልህ የሰኒንግ ኪሳራ ቻይናውያኑ ቢዝነሳቸውን በአግባቡ መቀጠል ስላልቻሉ በትርፋማነት መቀጠል ስላልቻሉ የዛ ጣጣ የተመጣ ኢንተር ሚላን ላይ አሁን ስቲቭን ዛንግ ባለፈው አንድ ጋዜጣ ዴሎ ስፖርት ላይ ተጠይቀው ነበር እስከ መቼ ነው የምትቆዩት ኢንተር ውስጥ በዚህ ሁኔታ አሏቸው ከመካከለኛ እስከ ረጅም ጊዜ ምን ማለት ነው መካከለኛ ረጅም ጊዜ እቅድ እንደዚህ አይነት እቅድ ውስጥ አለን ይሄ ክለብ ከአምስት አስር መቶ ዓመት ብሎ መለሱ ከአምስት ዓመት እስከ መቶ ዓመት ምን ማለት ነው ደጋፊው አሁኑኑ ውጡ ነው የሚላቸው ያለ ባለፈውም ከማን ጋ ነው ሲጫወቱ ባለፈው እሁድ ልቀቁልን ይበቃችኋል ዛንግ ወንዱን አለበለዚያ ልቀቅ የሚል ትልቅ ጽሑፍ ይዘው መጥተው ነበር አሁንም በጽፈት ቤቱ በር ላይም እንዲህ አይነት ባነር ይሰቅላሉ ያሉት ደጋፊውና ባለቤቶቹ አሁን ሆድና ጀርባ ሆኗል ምክንያቱ ይሄ ነው ክለባቸው እንዳለፈው አመት ጠንካራ አይደለም ሴሪያ ነገ ይጀምራል እንግዲህ ውዳልማጮች ኢንተር ከጄኖዋ አንድ ሰዓት ተኩል ላይ የሚጀምረው እንደዚህ ጭፍግግ ባለ ሁኔታ ነው የ2020-21 ስኩዴቶ አሸናፊ 2021-22ን በአሸናፊነት ቅድሚያ ግምት ተሰጥቶት አይጀምርም